ሰላም ጤና ይስጥልን ቴሌቪዥን ተመልካቾቻችን የለቱ መረጃዎች ዘንላችሁ ቀርበናል በቅድሚያ ማርስተ ዜና የኮምፓሽን ኢትዮጵያ 30ኛ ዓመት ክብረ በዓል እንዲሁም የኮምፓሽን ኢንተርናሽናል ኢትዮጵያ ማህበር ምስረት አስነስርት ተካሂደ ከውጭ በኡጋንዳ በተገደለ ክርስቲያን አስክሬን ላይ ተጽፎ የተገኘው መልእክት የሟች ቤተሰብን ፍርሃት ውስጥ ከተተው ተገለጸ መረጃዎቹ ጋር አብረናችሁ መንቆየው እኔ ጽጌ ሬዳ አለሙ እንዲሁም ከ መላው ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው ኮምፓሽን ኢትዮጵያ 30ኛ ዓመት ክብረ በዓል እንዲሁም የኮምፓሽን ኢንተርናሽናል ኢትዮጵያ ማህበር ምስረታ ስነስርዓት ተካሂደ መጋቢት 11 ና 12 በ በተካሄደው በዚህ ክብረ በዓል ላይ በልጆችና ወጣቶች ላይ የሚሰሩ አጋር ድርጅቶችን ጨምሮ ከ መቶ በላይ ሰዎች ተገኝተው ነበረ በፕሮግራሙ ላይ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ፕሬዚዳንት መጋቢ ጻዱቅ አብዶ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩ እንዲሁም የኮምፓሽን አፍሪካ ሲኒየር ዳይሬክተር ተገኝተዋል በዚህ ማህበር ምስረታ እንዲሁም 30 ዓመት ክብረ በዓል ላይ ለኮምፓሽን ኢንተርናሽናል የመጀመሪያ ዳይሬክተር አቶ ሽፈራ ወልደ ሚካኤል ዕውቅና ተሰጥቷል በመርሃ ግብሩ ላይ ጉባኤውን በዝማሬ የመሩትና ቃል ያካፈሉት ደግሞ የኮምፓሽን አገልግሎት ምሩቃን ነበሩ በስፍራው መጋቢ ሰለሞን አበበ የወጣቶች ድርሻ በሀገር ግንባታ በሚል ርዕስ ጽሁፍ አቅርበዋል በጉባኤው ፍጻሜ ላይ ኢንተርናሽናል ምሩቃን ማህበር ለመመስረት ለተነሱ አርባ ወጣቶች ላቸዋል ተመልካቾቻችን መረጃዎቻችን ቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ናቸው መረጃዎች እናልፋለን በኡጋንዳ በተገደለ ክርስቲያን አስክሪን ላይ ተጽፎ የተገኘ መልእክት የሟች ቤተሰብን ፍርሃት ውስጥ እንደከተተ ተገለጸ በምስራቃ ኡጋንዳ ዓለም አቀፍ የሴቶች ቀን በተከበረበት በፈረንጆቹ መጋቢት ስምንት ጽንፈኛ እስልምና እምነት ተከታዮች ስምንት ክርስቲያኖችን ገድለዋል ኪሳ ማሳሉ የ45 ዓመት ጎልማሳ የሆነው ኪሳ ማሳሉ በናካሉኬ ና በቡሳ ጃቧን ኩባ ጎዳናዎች ወንጌል እየሰበከ ከቆየ በኋላ በባኪቲ መንደር ወደሚገኘው ቤቱ የደረሰው ከምሽቱ አንድ ሰዓት ነበረ ወደ ቤት በደረሰበትም ሰዓት ፊታቸውን የሸፈኑና እስላማዊ አለባበስ የለበሱ ሰባት ሰዎች ድንገት ብክ ይላሉ በስፍራው አብረ የነበረችው ወላጅናቱ ኖራህና ደግ እንደተናገረችው ሰዎቹ ልጇን ይዘው ከሄዱ በኋላ ሶስቱ ወደ እርሷ ተመልሰው ፈጣሪ በልጆት በጣም ተናዷል ለዚህም ልንቀጣው መተናል በማለት ትተዋት ሂደዋል። የተደናገጠች የጎሳ መሪዎችን ትጠራለች በስፍራው በፍጥነት መገኘት ቢችሉም ነገር ግን መፍትሄ ለመፈለግ ነጋ መጠበቅ እንዳለባት ይነግሯታል በማለዳ ልጇን አለመመለስ ያየችናት ለአካባቢ ምክር ቤት ሰብሳቢ ልጇ እንደታገተባት በመመልከት ፍለጋ ይጀመራል ከሰዓታት ፍለጋ በኋላ ህይወት አልባው የልጃ ስክሪን በቁጥቋጦ መሀል ለማንበብ ከቸገረን በአረበኛ ከተጻፈ ማስታወሻ ጋር ተቀምጧል እናቱ ማብራራቷን ትቀጥላለች። አረበኛ አቀላጥፎ የሚናገር ሰው የተጻፈው እንዲያነቦ ይጠራል ጽሁፉ ሙስሊም ወንድሞችና እህቶችን ወደ ክርስቲያንነት እንዳትቀይር አስጠንቀቀንህ ነበር ነገር ግን ማስጠንቀቂያችን አልተቀበልክም ይህም በመጨረሻ ህይወትን አስከፍሏል ብሎ ይደመድመል እናቱ ጽንፈኛ ሙስሊሞች ማሳሉ ሙስሊሞችን ወደ ክርስትና እምነት እንዳይቀይር ማስጠንቀቂያና ማስፈራሪያ በተደጋጋሚ በሞባይል ስልኩ ላይ ይልኩለት ነበር ብላለች Thank <laughs> ልጅን ለህይወቱ እንዲጠነቀቅ ለመምከር ሞክር ነበር ነገር ግን ህይወቱ በእግዚአብሔር እጅ እንደሆነና ወንጌል መስበክ ጥሪ እንደሆነ ይነግር ነበር ከዚም ጊዜ ጀምሮ የልጅ ህይወት አደጋ ላይ እንደሆነ አውቅ ነበር ስትልም ጉዳዩ የሚጠበቅ እንደነበር አስታውቃ ነበረ የማሳሉ አስክሬን አንገቱ ላይ እንዲሁም ጭንቅላቱ ላይ ጥልቅ የሆኑ መቆራረጦች የደረሱበት ሲሆን በምባል ከተማ ወደሚገኝ የዲሳ ክፍል ለተጨማሪ ምርመራዎች ተወስደዋል ማሳሊ በምባል ቤተ መቅደስ አባል የሆነ ክርስቲያን ነበረ 12 በመቶ እስልምና ተከታዮች በሚገኙበትና በህገ መንግስቱ ላይ የሃይማኖት ነፃነት እንደሚከበ ነበር በሚነገርበት ዩጋንዳ እንደዚህ አይነት አሰቃቂ ጥቃት በክርስቲያኖች ላይ ሲደርስ ይህ የመጀመሪያ አይደለም መረጃውን ከክርስቲያን ቱዲ ያገኝ ነው በህንድ ያሉ ክርስቲያን ቤተሰቦች እምነታቸውን ለመካድ ባለመፍቀዳቸው ምክንያት አካላዊ ጥቃት እንደደረሰባቸው ተገለጸ በህንድ የሚገኙ ጥንዶች ሁለት ልጆቻቸውን ካዩ ወር አልፏቸዋል የጎሳ እምነት ተከታዮች ሁለቱ ልጆቻቸውን እምነታቸውን ለመካድ ፈቃደኛ አለመሆናቸውን ተከትሎ ካደረሱባቸው ጥቃት በኋላ ልጆቹ መንደሩን ለቀው ለመውጣት ተገደው ነበረ የ አምስት ዓመት ወጣ ራምፖዲያሚ እምነቱን ለመካድ ፈቃደኛ ባለመሆኑ ብቻ በጉምፓፖል ፖል መንደር ሁለት ጊዜ ጥቃት ደርሶበት ነበር ፖንዲያሚ ሁለቱም ጊዜ ጥቃት ሲደርስበት ወደ ጫካ በመግባት ቢያመልጥም እንደ እኔ ወጣትና ቀልጣፋ ያልሆነው አባቴ ሁለተኛውን ጥቃት ሸሽቶ ማምለጥ ባለመቻሉ በቁጣ የገነፈሉት የክርስትና ተቃዋሚዎች ራሱ ሙሉ በሙሉ እስኪ ስት ድረስ ደብድበውታል ትተውትም የሄዱት እንደሞተ በማሰባቸው ነበር ሲል ሁኔታውን አብራርቷል ፖንዲያሚ ሚስቱና አባቱ ከዛን ጊዜ ጀምሮ ወደ መንደራቸው አልተመለሱም ፖንዲያሚ ና ባለቤቱ የሰባትና የአራት ዓመት ሴት ልጆች አሏቸው ፖንዲያሚ ለቤተሰቡ በህይወት የቆየላቸው ብቸኛ ልጅ ነበረ የፖንዲያሚ አባት ሶስት ልጆቻቸውን ለመቅበር ተገደው ነበረ የተረፈው አንድ ልጃቸው ለነፍሱ ሸሽቶ ከከተማ በተሰደደ በዚህ ሰዓት በልጃቸው ቤት ባለቤታቸውን የአንዱ ሟች ልጃቸው ሚስት ና የልጅ ልጆቻቸው ይገኛሉ ኮዲያሚ ከሞርኒንግ ስታር ጋር ባደረገው ቆይታ ልጆቼን ለማየት ወደ ቤተሰብ መመለስ አልችልም ጥቃት ያደረሱብን ሰዎች ከአሁን አሁን ይመለሳል ብለው እየጠበቁ ነው ያለን ብቸኛ ተስፋ እግዚአብሔር ነው ባካችሁን ጸልዩልን ሌላ መንገድ ማየት አልቻልኩም በማለት ሀሳቡን አጋርቷል እስካሁን ድረስ ደረቴ ላይ ህመም ይሰማኛል ለመተንፈስም ያስቸግረኛል ያሉት የፖንዲያሚ አባት ሲሆኑ ፖንዲያሚ ከቤቱ ከወጣበት ከየካቲት አራት ጀምሮ የቀን ስራ በመስራት በህይወት ለመቆየት እየሞከረ ነበር ጉፓምፖል እና ሌሎች መንደሮች በመንደር ሽማግሌዎች የሚመሩ ሲሆን በጥር 26 ከጉንኳፖል ከተማ ሁለት ክርስቲያን ቤተሰቦች እንዲሁም ከሌሎች መንደሮች አስር ክርስቲያን ቤተሰቦችን በመጥራት ክርስትናቸውን እንዲከዱ አሊያም ከመንደራቸው ለቀው እንዲወጡ አማራጭ ይሰጧቸዋል በዚህም ጊዜ 11 ቤተሰቦች ክርስትናን በመተው ወደ ጎሳዊ እምነት ሲመለሱ ቤቴ የሆነውን መንደሬን ትች የተሄዳለው ላለፉት አራት አመታት ኢየሱስን ስከተል ነበር አሁንም መከተል እፈልጋለሁ በማለት ክርስትናውን እንደማይ የገለጸው የፖንዲያሚ ቤተሰብ ብቻ ነበረ ይህንን ከተናገረ ብዙም ሳይቆይ መጥረቢያ እንጨትና ቢላዋ የያዙ ወደ መቶ የሚቆጠሩ ሰዎች ጥቃት ማድረስ ጀመሩ ፖንዲያሚ ወደ ጫካ በመግባትም ሲያመል አባቱ በቤታቸው ባለ አንድ ክፍል በሩን ቆልፈው ተቀመጡ ቀኑም ሙሉ በጫካ ውስጥ የተደበቀው ፖንዲያሚ ለፖሊስ ካመለከተ በኋላ ፖሊስ ከሽማግሌዎች ጋር ተነጋግሮ የእምነት ነፃነት መብት እንዲከበርለት መስማማት ላይ ደርሶ ነበረ ነገር ግን ሁሉም ነገር ያኔ በሰላም አልተጠናቀቀም ከሳምንት በኋላ የካቲት አራት ቀን ድጋሚ ፖንዲያሚ ቤት ድረስ በመምጣት ክርስትና ላይ ያለውን አቋም እንዲቀይር ስድስት ጊዜ ባንክሮ ጠየቁት መልሱን አልቀይርም ያለው ፖንዲያሚ የአቶቼ የኖሩበት እኔም ተወልጄ ያደግኩበት መንደር ይሄ ነው ከዚህ ወዴት ይሄዳለሁ በማለት ላቀረበው ሀሳብ የደረሰበትን ምላሽ መልካም አልነበረም እኔ በቤተሰብ እርዳታ ለማምለጥ ብችልም አባቴ ግን ራሱን እስከሚስት ድረስ መደብደቡ አልቀረም ፖሊስ ከጉዳዩ ጋር በተያያዘ ምንም አይነት ቅድመ ጥንቃቄና ምላሽ ባለማድረጉ ቅሬታ እየቀረበበት ይገኛል የፖንዲያሚ ልጆች ከጥቃት በኋላ ለህይወታቸው ተፈርቶ ወደ ትምህርት ቤት አላመሩም በሌላ መንደር የቀን ስራ ሰርቶ ልጆቹን ለማኖር ያቀደው ፖንዲያሚ በምንም አይነት ኢየሱስን እንደማይክድ ለሞርኒንግ ስታር አስታውቋል መረጃውን ከክርስቲያን ቱዲ ያገኝ ነው ተመልካቾቻችን ዘዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በዋቸውም ዩኒቨርሲቲ ንግስት ክሊኒክ ኮምፕሪሄንሲቭ ስፔሻላይዝድ ሆስፒታል አንዲት እናት ሁለት የራስ ቅል ያሉ ልጅ በሰላም መገላገሏ ተገልጿል የአምስት ልጆች እናት የሆነችው ወላዷ ከአንገቱ በታች በኩል የተያዘ ሁለት ራስ ያለው ሆኖ የተወለደ ህጻን ስድስተኛ ልጇ መሆኑን ተናግራለች እናት እንዲህ አይነት ክስተት መኖሩን ሳታው ቆይታ ለህክምና ከመጣሽ በኋላ ውቂት ሲሆን በሆስፒታል ሐኪሞች እርዳታ በመለስተኛ ቀዶ ህክምናን የተገላገለችው በትክክለኛ እርግዝና ወራት ቆይታ የተወለደው ባለ ሁለት ራስ ህፃን አራት ነጥብ ሁለት ኪሎግራም ይመዝናል የሆስፒታሉ ህጻናት ክፍል የተወለደው ህፃን አሁን ላይ የጤንነት ችግር ባይኖርበትም ወደፊት አፈጣጠሩ ክል ሊፈጥርበት እንደሚችል አመላካሽ ነገሮች መኖራቸውን ገልጿል ተጨማሪ መርማሪዎች በማስፈለጋቸው የኪሞች ቡድን ምርመራና ክትትል እያደረገም ነው ተብለዋል ክስተቱ በሆስፒታሉ ታሪክ የመጀመሪያ ሲሆን ደህክምና መረጃዎች ደግሞ ከሚወለዱ ከ 1 ንድ 00 ህፃናት መካከል አንድ መሰል ክስተት ሊገጥም እንደሚችል ይዘ ያዘግበዋል መረጃውን ቲክፋ አገኝ ነው ውድ ተመልካቾቻችን ለዛሬው ላችሁ መረጃዎች እነዚህን ይመስሉ ነበረ እናንተ ጋር አብረናችሁ የቆየ ነው እኔ ጽጌ አለሙ እንዲሁም ከ ሌቢሶ ከመላው ስቱዲዮ ባለሙያዎች ጋር አብረን ነበር ሊዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያ ማሳብ እና አስተያየት ካላችሁ እስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልትልኩልና አለም ልትደውሉልን ትችላላችሁ ከቀሪዎች ቴሌቪዥን ፕሮግራሞች ጋር መልካም ቆይታ